ጥሩ። የሚቀጥለው ክፍል ነው መፈተኛው። መልካም ፈተና ነው። ቆይ አንድ ጊዜ ወንድም፣ እኛ ለአካል ጉዳተኞች የሚሆን በተለይ ማየት ለተሳናቸው የሚሆን የስራ ቅጥር ማስታወቂያ አላወጣንም። እኔ እኮ ለስራው ብቁ ነኝ። ለስራው ብቁ ለመሆኔ ደግሞ በቂ መረጃ አለኝ። እኛ ፈተናውን በብሬል አላዘጋጀን። ለአካል ጉዳተኞች የተዘጋጀ እንዲሆን በአዋጅ ቁጥር 568 እዝባር 2000 ላይ ተደግጎ የለ እንዴ? ምንም እንኳን ተወዳድረ ብታልፍ ለአንተ የሚሆን ብሬን የሚጽፍ ኮምፒውተር ስለሌለን እና አንተ ሊያግዝ የሚችል ተጨማሪ የሰው ኃይል የምንቀጥርበት ባጀት የለንም። እንደዛ ነው መብቴን ሊያስከብረልኝ ወደሚችለው የኢትዮጵያ ሕዝብ እንባ ጠባቂ ተቋም ሄጄ አቤት እላለሁ። የአካል ጉዳተኞችን መብቶች ምንፈግ አስተዳደራዊ በደል ነው። የኢትዮጵያ ሕዝብ እንባ ጠባቂ ተቋም ከዩኤንዲፒ ጋር በመተባበር የቀረበ